Hello and welcome. This is me, Abraham from AKTube. እንግሊዘኛ ቋንቋን በአማርኛ ሌሎች የትምህርት አይነቶችን በአማርኛ ለመከታተል የምትፈልጉ ሁሉ ይህንን ቻናል ሰብስክራይብ በማድረግ መከታተል እንደምትችሉ ልገልጽላችሁ እወዳለሁ። ዛሬ በቀጥታ ወደ ክላስ ከመላፋችን አስቀድሞ Friday and class miss አድርገናል ያ የሆነበት ትልቁ ምክንያት ደግሞ ምንድነው አነስ ያለ ትንሽ የህመም አሞኝ ስለነበረ ነው በዛን ቀን ክላሱን መስጠት የማልችልበት ደረጃ ላይ እንደደረስኩ አስተውሳለሁ ግን በዛ ወቅት የተማርኩት አንድ ትምህርት አለ ምንድነው እሱ እኛ ሰዎች የተሰጠን አንድ በጣም ግሩም ስጦታ አለ ይህ ስጦታ ብዙዎቻችን ላንረዳው ብዙዎቻችን ላንመለከተው እንችላለን ጤና የሚባል ትልቅ ስጦታ ተሰጥቶናል አንድ ሰው በህይወት ሲኖር ጤነኛ ከሆነ ደስተኛ መሆን ይተበቅበታል ጤነኛ ከሆነ ተግባር አክሎ በእያንዳንዱ ቀን ውጤታማ የሆኑ ነገሮችን ለማከናወን መኖር ይኖርበታል በአሁን ሰዓት ሆስፒታል በትሄዱ በጣም ጤናቸውን ያጡ ጤናን ብቻ የሚፈልጉ ጤነኛ ብቻ አድርገኝ ፈጣሪ ይያሉ አምላካቸውን የሚማጸኑ ሰዎች በአሁን ሰዓት በርካቶች ሆስፒታል ውስጥ ይኖራሉ በእስር ቤት ውስጥ ደግሞ በትሄዱ አሁንም በዛው በእስር ቤት አካባቢ በቃ ከስር ተፈትቼ የውጪውን ከተማ መመልከት ብቻ ነው ምኞቴ ብለው የሚያስቡ ሰዎች ይኖራሉ እንዲሁም መንቀሳቀስ ስራ መስራት የማይችሉ በጣም በርካቶች ታመው ያልጋቁራኛ የሆኑ ይኖራሉ ስለዚህ ጤና እኛ ሳንመለከተው እኛ ሳንቆጥረው ልናልፍ እንችላለን እንጂ ትልቅ ሽልማታችን ጤናችን ነውና አንድ ታሪክ ከዚህ ጋር አያይዤ ለነግራችሁ ፈልጋለሁ ይሄ ታሪክ ምንድነው አንድ ሰው ነበር ይሄ ሰው በጣም በከፍተኛ ሁኔታ ይጨነቅ ነበር በየቀኑ እኔ እንደ ጓደኞቼ እንደዚህ ነገር የለኝም እኔ እንደ ጓደኞቼ እንደ ጎረቤቶቼ ያለ ራሱን ከሌላ ሰዎች ጋር ያነጻጸረ ከፍተኛ ጭንቀት ውስጥ ገብቶ ይኖር ነበር ይሄ ሰው በአደጉት ሀገራት ውስጥ ነበር ይኖር የነበረውና በአደጉት ሀገራት ውስጥ ደግሞ ብዙን ጊዜ ሰዎች ተገንጥለው ከሌላ ሰው ለብቻቸው ረጅም ጊዜ የማሳለፍ እድል ስለሚኖራቸው ሐሳብ ለሐሳብ የመቀየርና እርስ በርሳቸው የመጽናናት እድል አያገኙም ነበር ይሄ ሰው ከነዛ ሰዎች መካከል አንዱ ነበርና አንድ ቀን ህይወቱን በሙሉ የማይረሳው ትምርት እንዳገኘ በድርሰቱ ላይ ጻፈ ምንድነው ያገኘው ትምርት በጧት ተነሳው በጧት ተነስቼ ራሴን አጸዳድቼ በቀጥታ ወደ ስራ እየተጣደፍኩ ሲሄድ ከነጭንቀቴ ከነሐሳቤ ወደ ስራ ሲሄድ በአጋጣሚ ከስራ ወደ ስራ የሚሄደው የፐብሊክ ትራንስፖርት እየተጠቀምኩ ስለሆነ የፐብሊክ ትራንስፖርት ውስጥ ገብቼ ጉዞ ስንጀምር አንድ መራመድ የማይችል ሁለት እግር የሌለው ሁለት እግሩ የተቆረጠ ሰው መንገዱን እየተንፋቀቀ ሲያቋርጥ ተመለከትኩ አለ እና ይሄን ጊዜ አንድ ነገር አሚሮ ውስጥ መጣለ ምን አልኩ አለ ሁለት እግር የሌለው ሰው እስከማይደረስ ጫማ ስለሌለኝ እጨነቅ ነበር ብዬ አሰብኳለ አሁን ብዙዎቻችን ጫማ ስለሌለን ወይም ደግሞ ቁሳቁስ ስላልተሟላልን በዙሪያችን ወይም ደግሞ ብዙ ገንዘብ ስለሌለን እንጨነቅ እንችል ይሆናል ነገር ግን ሁለት እግር የሌላቸው መንቀሳቀስ የማይችሉ የታመሙ ጤናቸውን ብቻ የሚፈልጉ ሌላ ሁለተኛ ነገር የማይፈልጉ ሰዎች ስላሉ የግድነሱን ደግሞ በማሰብ መጽናናትና ደስተኛ መሆን ያስፈልጋል የሚል መልእክት ማስተላለፍ ፈልጋለሁ በቀጥታ ይሄን ያህል ትንሽ እንደመግቢያ ያገኘኋቸውን ግንዛቤዎች ከነገርኳችሁ ወደ ክላሳችን የምናልፍ ይሆናል ሶ ይሄ ክላስ ሌሰን 35 ይሰኛል ሌሰን 35 በተከታታይ سنመለከታቸው የነበሩ ሌሰኖች አሉ እነዚህ በተከታታይ سنመለከታቸው የነበሩ ሌሰኖች ምንድናቸው የማዳመጥ ችሎታችን እንዲያድግ የመናገር ችሎታችን እንዲያድግ በተለያየ
የመርጃ መሳሪያ በመጠቀም ለመምህር ስናደርግ ቆይተናል። ሪከርድ የተደረጉ የተለያዩ መምህራን የቋንቋው ተናጋሪ የሆኑ መምህራን የሰጧቸውን ሪከርዶች እያሰማችሁ እንድትናገሩ ብሎም ደግሞ የተናገሯቸው ንግግር ትርጉማቸው ምን እንደሚመስል ስንመለከት ቆይተናል። ይሄ ግሩም የሆነ የመማር ማስተማር እንግሊዘኛ ቋንቋን የመጀመሪያ ደረጃ ላይ ላሉ ሰዎች ግሩም የሆነ የማስተማር መንገድ እንደሆነ በግሌ አምንበታለሁ። ብዙዎቻችሁ ደግሞ እንደተሻሻላችሁ የእንግሊዘኛ ቋንቋ ግንዛቤያችሁ እንዳደገ በመትሰሩበት አካባቢ እንግሊዘኛ ቋንቋን በአግባቡ እየተናገራችሁ የሞከራችሁ እንደሆነ ነግራችሁኛል። አሁንም ለምምዳችንን በሰፊው እንቀጥላለን። ይሄ ለምምድ በርግጠኝነት በፍቅር የምትከታተሉትና ተግባራዊ የምታደርጉት ከሆነ ያሰባችሁት ለውጥ ላይ እንደሚያደርሳችሁ አምናለሁ። ሶ እንግዲህ ይችላል ማለት አያስፈልግም ማለት ነው። ያንዳንዱን ክላስ ተለማምዶ ያንዳንዱ ክላስ ላይ የሰፈሩ ኤክሰርሳይሶችን ሰርቶ ማለፍ ያስፈልጋል የሚል መልእክት ማስተላለፍ ፈልጋለሁ። ሶ ይሄ ሌሰን 35 ይሰኛል። ሶ ይሄ ሌሰን ስለ WH question ስለ ሁለቱ የWH question አይነቶች የሚዘረዝር ሌሰን ነው። WH question የሚባሉ አሉ። ከነዛ መካከል አንዱ where እና and when ኦኬ። እነዚህ ሁለቱ WH question ይባላሉ። ነገር ግን ሌሎችም በርካቶች አሉ። ለዛሬ ግን ሁለቱ ላይ ብቻ ትኩረት ባደረገ መልኩ የምንወያይ ይሆናል። ሶ ሌሎቹን ደግሞ ወደፊት አንድ ባንድ ለማየት እንሞክራለን። አስተውሳለሁ ቀደም ያለው ክላስ ውስጥ ስለ WH question እንዳስተማርኩ አስተውሳለሁ። ወደ ኋላ መለስ ብላችሁ ቪዲዮዎቹ ሊስት ውስጥ በመግባት ደግሞ እነሱን ጊዜ ስታገኙ በትመለከቷቸው ትንሽ ግንዛቤያችሁን ያሰፋላችኋል የሚል እምነት አለኝ። ሶ አሁን እንግዲህ ከበርካታ WH question አይነቶች ሁለቱ where እና when የሚሰኙት ናቸው ብለናል። ስለዚህ where የሚለው ይሄ ለምንድን ነው የሚያገለግለው፣ በመቀጠል ደግሞ when የሚለው ለምንድን ነው የሚያገለግለው የሚሉትን ነጥለን የምንመለከት ይሆናል። ሶ where is used to ask for place or position. Okay, so this is used okay, this is used to ask for place or position. Okay, ኦኬ ምን ሊሏችሁ ይችላሉ? ለምሳሌ where do you live okay, then full stop, question mark where የሚለው ይሄ የWH question አይነት ነው። ኦኬ ቦታና እንዲሁም ደግሞ position አንድ ነገር ያለበትን መገኛ ለመጠየቅ ስንፈልግ where-ን እንጠቀማለን። so where do you live የት ነው የምትኖረው? where is the book መጽሐፉ የት ነው ያለው? where is the tv okay, where is my hat እንደዚህ የት ነው የት ማለት ነው። okay የት ነው የምትኖረው ቦታን ለማመልከት የምንጠቀምበት የWH question አይነት ነው። ቦታን ለመጠየቅ የምንጠቀምበት ነው። ስለዚህ where do you live, where is my book የመሳሰሉት ጥያቄዎችን ስንጠየቅ የት ነው ያለው የት ነው የምትኖረው የሚል ጥያቄዎችን እየተጠየቅን እንደሆነ መገንዘብ ይኖርብናል። በሁለተኛ ደረጃ ደግሞ when የሚል ሌላ የWH question አለ። when okay, ይሄ ደግሞ ምንን ለመጠየቅ የምንጠቀምበት ነው? time okay, time-ን ለመጠየቅ የምንጠቀምበት የWH question አይነት ነው። ነገር ግን ከነዚህ ከሁለቱ ጋር ተያይዞ ደግሞ የግድ መነሳት የሚገባው ሌላ ደግሞ የWH question አለ። what የሚሰኝ okay, what ይሄ የWH question አይነት ምንን ለመጠየቅ ነው የምንጠቀምበት? it is used
for asking information about something. Okay, used for asking information. Okay, used for asking. Okay, asking information. INF full stop malet information no abbreviate ተደርጎ ሲጻፍ ወይም ደግሞ አጥሮ ሲጻፍ information ለማለት ነው. Information about something. Okay, about something. ስለሆነ ነገር መረጃ ማግኘት ስንፈልግ what የሚል የWH question አይነትን እንጠቀማለን. What is your name? Okay, ስምህ ማን ነው? አያችሁ መረጃ ለመጠየቅ ስንፈልግ የሆነ ነገር ማወቅ ምንፈልገውን ነገር ለማወቅ ስንፈልግ ዋትን እንጠቀማለን. ሶ እንግዲህ እነዚህ ሶስቱ የWH question አይነቶች በጣም ወሳኝ ናቸው በለተለት ህይወታችን ውስጥ ተግባራዊ የምናደርጋቸው ስለሆኑ ብንጠቀማቸው ብናውቃቸው አስፈላጊና ጠቃሚ ነው የሚል ግንዛቤ አለኝ. ሶ እንግዲህ እነዚህ ከዚህ ጀምሬ ከኤ በስተግራ በኩል በቦርዱ በስተግራ በየሎ የተጻፈው ይሄኛው በስተግራ በኩል የተጻፉትን ዲስከስ እናደርግና ኦኬ በኮንቨርሴሽን ወይም ደግሞ በንግግር ደግሞ ሪከርድ ያደረኩትን አሰማችኋለሁ. ከሰማችሁ በኋላ ደግሞ ወደ ሁለተኛው እንመጣለን. ይሄ ሁለተኛው ደግሞ ጋፕ ፊሊንግ ኤክሰርሳይዝ ነው የምትሞክሩት ነው የሚሆነው ማለት ነው. ታዳምጣላችሁ. ካዳመጣችሁ በኋላ ዳሽ ሙላው ላይ መግባት ያለበትን አረፍተ ነገር ያዳመጣችሁ የግድ ታስገባላችሁ ማለት ነው. ኦኬ የማድመጥ ክህሎታችሁ ምን ደረጃ ላይ ደርሷል የሚለውን የምፈትሽበት መንገድ ይሄ ነው የሚሆነው. ሶ እንግዲህ በቢጫ ወደ ተጻፈው እናልፋለን ማለት ነው. ወደ ቢጫው እናልፋለን. ሶ ስቲል ዊ አር ሃፒ. ኦኬ ስቲል ዊ አር ሃፒ የተለያዩ ጥያቄዎችን የጠየቃችሁኝና ሪከርድ ያደረጋችሁልኝ ብዙ አላችሁ. ስለዚህ በጣም ለምሳሌ ስለ አትክልትና የአትክልት ቴክኖሎጂ ወይም የአትክልትን እንዴት ነው በቴክኖሎጂ አትክልትን መትከል ምን ይችላል በዳበረ መልኩ ዘመናዊ በሆነ መልኩ አትክልትን የጓሮ አትክልቶችን መትከል ምን ፈልጋለን በሱ ጉዳይ ላይ አነስተኛ ቱቶሪያል ብትሰጠን የሚል ጥያቄ ያነሳችሁ ልጆች አላችሁ. ከአትክልትና ከአበባ ጉዳዮች ጋር በተያያዘ ደግሞ የቢዝነስ ክላሶችን ብትሰጠን ጥሩ ነው እንዴት አድርገን የቢዝነስ ስኪል ሊኖረን ይገባል በሱም ዙሪያ ላይ ሰፋ ያለ ክላስ ብትሰጠን ጥሩ ነው ያላችሁኝ አላችሁ. እንግዲህ እግዚአብሔር በፈቀደ መጠን እርግጠኛ ነኝ ጠንከር ያለ ላይፍ ቼንጂንግ የሆኑ ክላሶች በዚህ ዙሪያ ላይ ይጀላችሁ እንደምመጣ ተስፋ አረጋለሁ. ስለዚህ በትዕግስት ደግሞ መከታተል የሚያስፈልግ እንደሆነም ትንሽ መጠቆም እፈልጋለሁ ማለት ነው. ሶ እንግዲህ በስተግራ በኩል ያለውን ዲያሎግ ከማዳመጣችን በፊት ትንሽ ዲስከስ ማድረግ ይኖርብናል. ሶ ሊስን ቱ ዘ ኤግዛምፕልስ. Examples ማለት ምን ማለት ነው? ምሳሌ እነዚህን ምሳሌዎች አዳምጡ ለማለት ነው. So where is Jane? You see where is Jane? Jane የት ነው ያለችው? Jane እንግዲህ የሰው ስም ነው. Okay? So she is in the living room. Living room የሚባል አለ. ይሄ living room የመኖሪያ ክፍል ነው. Okay? ምሳ የሚበላበት ራት የሚበላበት ቴሌቪዥን ያለበት salon ይዘት ያለው እሱ living room ይባላል. So what is she doing? ምንድነው እዛ የምታደርገው? She is playing the piano. ፒያኖ እየተጫወተች ነው. ፒያኖ የሙዚቃ መሳሪያ ነው. ኦኬ ብዙ ቁልፎች ያሉት የሙዚቃ መሳሪያ ነው. ደስ የሚል ድምጽ የሚያወጣ የሙዚቃ መሳሪያ ነው. ሶ ከነ ኦርጋን ጋር የተመሳሰለ ስትራክቸር ቢኖረውም ግን በጣም የተለያዩ የድምጽ ሬንጅ ያላቸው የሙዚቃ መሳሪያ ናቸው. ሶ እሱን እየተጫወተች ፒያኖ እየተጫወተች ነው የሚል መላሽ ነው ፐርሰን ቢ እየሰጠ ያለው እየሰጠች ያለችው. ሶ where is the car? You see where is the car? Car መኪና ማለት ነው. ሶ where is the car? መኪናው የት ነው ያለው? It is in the garage. Okay? Where is the car?
መኪናው የት ነው ያለው? It is in the garage. Okay, garage ነው ያለው. Garage መኪና የሚጠገንበት መኪና ሰርቪስ የሚደረግበት ቦታ garage ይባላል. Where is the dog? ውሻው የት ነው ያለው? Okay, the dog is in front of the door. Okay, ውሻው በበሩ ትይዩ ነው ያለው. In front of the door. Okay. What is the dog doing? ውሻው ምን ይሰራል? The dog is eating. Okay? እየተመገበ ነው፣ እየበላ ነው ነው የሚለን። እንግዲህ ትርጉሙ ይህን ይመስላል። አሁን ወደ ማዳመጥ እንመጣለን። ከዛ ይህንን ኤክሰርሳይዝ የምትሞክሩት ይሆናል ማለት ነው። ለማዳመጥ ተዘጋጁ። 1 2 3 ጀምሩ። Where is Jane? She is in the living room. What is she doing? She is playing the piano. Where is the car? It is in the garage. Where is the dog? The dog is in front of the door. What is the dog doing? The dog is eating. አያችሁ ንግግራቸው Where is Jane? She is in the living room. Okay? What is she doing? She is playing the piano. አንድ ጊዜ የምንደግመው ይሆናል። Okay? አሁን እንደገና ለማዳመጥ በደንብ በትኩረት ለማዳመጥ ተዘጋጁ። 1 2 3 ጀምሩ። Where is Jane? She is in the living room. What is she doing? She is playing the piano. Where is the car? It is in the garage. Where is the dog? The dog is in front of the door. What is the dog doing? The dog is eating. Okay, ይሄኛውን ኤክሰርሳይዝ ደግሞ በትኩረት በማዳመጥ የማስታወሻ ደብተራችሁ ላይ በማዳመጥ ዳሹ ላይ ዳሽ ያደረኩበትን እነሱ ይናገሩታል። ኦኬ፣ ሲናገሩት እዛ ዳሽ የተደረገበት ላይ መሙላት ነው የሚሆነው። ለማዳመጥ ተዘጋጁ፣ ጀምሩ። Where are you? I am in the kitchen. What are you doing? I am cooking dinner. Where are Bill and Mary? They are in the living room. What are they doing? They are watching TV. Where is the cat? She is in the dining room. What is she doing? She is sleeping. Okay, አሁንም እንደገና ለማዳመጥ ተዘጋጃላችሁ። አንዴ ካልተሰማችሁ ደጋግማችሁ ማዳመጥን መልመድ መቻል አለባችሁ፣ ምክንያቱም ጆሮአችሁ ትሬን ማድረግ ስላለበት ማለት ነው። ተዘጋጁ፣ ጀምሩ። Where are you? I am in the kitchen. What are you doing? I am cooking dinner. Where are Bill and Mary? They are in the living room. What are they doing? They are watching TV. Where is the cat? She is in the dining room. What is she doing? She is sleeping. Okay, everyone. እንግዲህ ይህንን ክላስ ከተመለከታችሁ በኋላ ከወደዳችሁት ከስር ላይክ ማድረግ ለሌሎች ደግሞ ሼር ማድረግ የምትችሉ መሆኑን ልገልጽላችሁ እወዳለሁ። አብራችሁ የቆየሁት አብርሃም ከኤኬቲዩብ ነኝ። እንግዲህ ሮብ በሌላ ክላስ የማገኛችሁ ይሆናል። ሮብስ ከምንገናኝ እግዚአብሔር ፍቃዱ ይሁን። በእያላችሁበት እግዚአብሔር ሰላም ይብዛላችሁ። ሰላም ሁኑ። ቻው። ይሄንንም የፌስቡክ አካውንት አብርሃም ከፈለኝ የሚለውን የፌስቡክ አካውንት ይሄዳችሁ ሰርች ያደረጋችሁ አድ በማድረግ ከኔ ጋር በተሰብ መሆን ትችላላችሁ። አንዳንድ መጻፍ የምትፈልጓቸውን አስተያየቶች፣ ጥያቄዎች፣ ፐርሰናል የሆኑ ጉዳዮችን በዚህ በፌስቡክ አካውንትም ብታደርሱኝ በተቻለ መጠን ቶሎ በፍጥነት የምመልስላችሁ እንደሚሆን ልገልጽላችሁ እወዳለሁ። አመሰግናለሁ።